አሁን ቁርጭምጭሚቷ ወዳለበት ቦታ ይመለስ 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 አሜን ኢየሱስም ይመለስ አሜን አኔ ባይኔ ነው ማየት የምፈልገው አለች እሺ እንሄዳለን ታያለሽ ድኜ መጣለው እርግጠኛው ነኝ ነው መነግርሽ አልኳት አስፈትሰሽ ለምስክርነት ተመጫለሽ ረግጠሽበት አታቂም አይ መርገጥ አልቻልኩ ገጣልቻልሽም እዛች ጋር ተቀምጬ ግርግ እንደ ተቀመጥኩኝ በውስጤ በቃ ዛሬ ተፈውሼ መሄድ አለብኝ ለምን ትምክት ሆኜ ነው የመጣው በቃ በእግዚአብሔር ፍቅር ይሄን ዱላ ጥላለሁ እድናለሁ በቃ እኔ ድኛለሁ እኔ ድኛለሁ ፈውሴ እኔ ተጀምሯል በይ ፈውሴ ተጀምሯል አይችልም ማለንም እግዚአብሔር ይችላል አሁ ይችላል አሁ ይችላል አይሰራም ማለንም እግዚአብሔር ይሰራል አሁ ይሰራል አሁ ይሰራል ብቻውን ታመረ የሚያረክ ችግረኛን የሚታ እንቆቅልሽ የሚፈት ኢየሱስ የኛ ጌታ ብቻውን ታመረ የሚያረክ ችግረኛን የሚታ እንቆቅልሽ የሚፈት ኢየሱስ የኛ ጌታ ብቻውን ታመረ የሚያረክ ችግረኛን የሚታ እንቆቅልሽ የመጣሁት ከቡራዩ ነው የመጣሁት ደሞ ሐምሌ 19 ቀን ነው ማለት ነው አበራሽ ዳንኤል ባላለሁ የመጣሁት ሁለቱም እግሬ ይሄኛው እግሬ እንትን አጥንት ጉርጭምጭሚቴ ላይ በአንድ በኩል አጥንቱ ስሬ እንዲዞረ በአንድ በኩል ደሞ ያለው ተሰነጠቀ አጥንቴ ማለት ነው ከዛ ያ ቤት ሆስፒታል ሄድኩኝና አጥንትሽ ላይ ስንጥቅ ስላለ ብለው በጄሶ ታሰርኩኝ ለሁለት ወር ከዛ ለሁለት ወር ከታሰርኩኝ በኋላ መርገጥ አልችልም እንዲ ተንጠልጥሎ ነው በሁለት ክራንች የሚሄደው ሽት ቤት ምናምን ሲሄድ ከዛ እንደገና ተፈታው ሁለት ወር ሲሆነው ተፈታው ተፈትቼ በቃ በዛው ምሄር መስሎኝ ነበር ማለት ነው ከዛ ከተፈታውኝ በኋላ ባሰብኝ በቃ በጣም ባሰብ ምንም መርገጥም አልችልም ብርድም በቃ በጣም ተስፋ ቆረጥኩኝ በጣም ማለት ነው ከዛ ማክሰኞ የሆነ ቀን ሰኞ ቀን እኔ ልጅ 12 ያክፍል ተፈታይ ነበረች እሷ ወደ 12 እዛ ስትሄድ ቤት ደግሞ ሰው የለም ባለቤቴም ስራ ነው ሌላኛውም የለም እሷ ስትሄድብኝ በጣም ከፋኝና ሰኞ ቀን ቤት ቁጭ ብዬ መውጣትም አልችልም ጓደኞቼ እንዲመጡ አንድ መጣችና አንድ እህቴ ጎረቤቴ ናት አታምንም ከዛ በጣም ተስፋ ቆርጬ አየችኝ አዝኜ ማለት ነው እግዚአብሔር ወይ በቃ ተስፋ እንደሆነ ይቀርው ብዬ በጣም አዝኜ ቤት ውስጥ ቁጭ ብዬ ነበር ከዛ አይዞሽ ምናምን ስታጽናናኝ በቃ እኔ ችግር የለውም አልኩኝ ከዛ ወደ ልቤ ተመለስኩና ችግር የለውም እኔ ነገ ብቻ እሷም የለችም ነገ ሄድና ብቻዬን ሰውም አልፈልግም ብቻዬን እዛ ሄድና ተፈውሼ ክራንቼን እጥላለሁ አልኩኝ ተወራረድኩኝ ከዛ ትወራረድ እሷ ደግሞ አታምንም ባለቤቴም ደግሞ በጌታ አይደለም አያምንም ስለማያምን እነሱ እንደማዋደቅ አሉ ችግር የለም ከዛ እኔ ልቤ በጣም ስለወረደ ስላዘንኩኝ እዛ ሄጄ እንደምፈወስ እርግጠኛ ሆኜ አወራለሁ በቃ ቤት ውስጥ እድናለሁ እሄዳለሁ ሲመቻችልኝ መኪና ሲስተካከልልኝ እሄዳለሁ እላቸዋለሁ ከዛ ሲሄድ በሰኞን ቀን ነገ እሄዳለሁኝ ይህንን ክራንች እጥላለሁ አልኳት ለእሷ ከዛ እኔ መኪና አላት እሷ
ከዛ ሷ ደሞ ጎረቤቴ ናት መኪናላት እኔ እርግጠኛው ነሽ አ እኔ ወስጄ ማየት ፈልጋለሁ አለች እድና ታይዋለሽ በአይንሽ ይሁን ምታዩ አይደል በቴሌቪዥን አልኳ ስለማታመን አኔ በአይኔ ነው ማየት የምፈልጋው አለች እሺ እንሄዳለን ታያለሽ ድኜ እመጣለሁ እርግጠኛው ነኝ ነው ምነግርሽ አልኳት ከዛ ይዛን ቀን እሷ አይ አይመቸኝም በቃ አልሄድም አለችና እኔ መኪና ልጄ መኪና ነበረው መጣና እዚህ ጋር አድርሶኝ እንዳም አገልጋዮች አቃሉ እዚህ ጋር አስቀመጠኝ ሄደ እኔን አድርሶኝ እዛች ጋር ተቀምጬ ግርግ እንደ ተቀመጥኩኝ በውስጤ በቃ ዛሬ ተፈውሼ መሄድ አለብኝ ለምን ትምክት ሆኜ ነው የመጣሁት በቃ በእግዚአብሔር ፍቅር ይሄን ዱላ ጥላለሁ እድናለሁ በቃ እዛ ሄዳለሁ እፈወስና እድናለሁ ብዬ በርግጠኝነት ስላወራሁኝ ጌታ ሆይ ብዬ እዛች ጋር ቀጥ ብሎ ነብይ እኔ ጋር መጣና ከዛም በኋላ በምን መጣሻለ ይሄው በክራንች አልኩት ተመሰክር ያለሽ አው እመሰክራለሁ አልኩት እሺ አለኝና ወደዚህ መጣ ምን ሆነሻላ ጥንትሽን ስንት ቦታ ተሰበርሽ ወድቄ ነው ስንት ቦታ ተሰበርሽ ውዚጋም በዚጋም በዚ በሁለቱም ቁርጭምጭሚቴ በሁለቱም ተሰብረሻል ባ በሁለቱም ሳይድ ስንት ጊዜ ሁለት ወር ነኝ ሁለት ወር ኢየሱስ ስም ተፈወሺ አሜን ማይቲ ኔም ኦፍ ጂሰስ ክራይስት አሜን አሜን ኢየሱስ ሳቱ ደውስጥሽ ይግባ ያዘት ኢየሱስ ክርስቶስ ሰም አሁን ቁርጭምጭሚታ ወዳለበት ቦታ ይመለስ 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 አሜን ኢየሱስም ይመለስ አሜን ኢየሱስ ኦዳ ፓሊያ ታሪያ ቬኔኮታያስ ተፈወሺ በኢየሱስ ስም አሜን ተፈወሺ በኢየሱስ ስም አሜን አሜን ጥንካሬን ጠራው አሜን በኢየሱስ ስም ጠራው አንቺ ግን ላይ ጠራው በኢየሱስ ስም አሜን አሜን አቡ አስፈትሰሽ ለምስክርነት ተመጫለሽ ረግጠሽበት አታቂ መርገጥ አልቻልኩ ገጣልቻልሽም ስል በቃ ስለማልችል በሁለ ባንድ ራሱ ምን እጅ እርገጭበት አሁን አው እንደዚህ ታረጋለሽ ከዚህ በፊት ባንድ እንኳን ነው አትጂም እጅ yes ለጌታ ክብር አምጡለት አው ነይ ዙሪ እኔ ድኛለሁ ድኛለሁ ፈውሴ ተጀምሯል ወይ ፈውሴ ተጀምሯል ጸንቶ ተመጫለሽ እጂ በሰላም ከዛ ስመጣ ያው ከዚህ መጣ እዚህ ጋር ስመጣ ምንም መቆማ እንኳን አልችልም ያው በጣም እንትን ብሎ ማይዳስ ከዛ ጸለየልኝና በመንፈስ ቅዱስ እዚህ ጋር ከጸለየው ደቀን ተራመጃለኝ ከዛ ለራሴው ማመን አቃተኝ እንደነገጥኩ እንዴ በየ አይኔ ጻፉኝ ማየት ባንድ ክራንች አይደለም በአንድ ክራንች ራሱ መላው ስለማልችል በቃ ማየስ አልፈልኩ አይኔን እንደጨፈ እዛ ደርሻለሁ ከዛ ተመልሰ እዚህ ጋር ስደርስ በቃ ተፈውሰሻ ስትመጪ ተመሰክሪያለሽ ሂጂ ወደ ቤትሻለ ከዛ ቤት ሲሄድ ያቺ ጎረቤቴና ባለቤቴ ቁጭ ብለዋል አያምኑ ስለማያምኑ ከዛ ክልክ ከመኪና ወረድኩኝና እርግጠኛውን ኩኝና ከዛ ለዛ ሰዓት መጀመሪያ እስከመቀመጥ እስከመቀመጥ ድረስ በክራንች ሄድኩ ልክ ተነሳው ራሴን ካስተካከልኩኝ በኋላ ብድግ አልኩኝና ሽንት ቤት ሄድኩኝ ከዛ ደንግጠው እንደዚህ ብለው እውነት ነው ማለት እውነት ነው ማለት ይሄንን ስል እውነት እግዚአብሔር በሚያየው በእግዚአብሔር ፊት እውነት ነው ማለት ከዛ እነሱ እሷም ልታይ ነው የጠበቀችኝ ነው እሱ ደግሞ ቁጭ ብሎ ስለማያምን ባለቤቴ ማለት ከዛ ክራንቼን ቁጭ አረኩኝና ወደ ጥግ ላይ ከዛ ብድግ አልኩኝና እየተራመድኩ ሽንት ቤት ገባሁ ከዛ ሽንት ቤት ገባውና ሽንት ቤት ተጠቀምኩና አሁንም ተመልሼ መጥቼ ቁጭ ስል አጎንብሶ እንደጎን በመገረም በቃ ተፈወስኩኝ ጌታ እኮ ተራመድኩ አያችሁ አልኳቸው በደንብ እስቲ ቆማችሁ ለናዝሬቱ ለኢየሱስ ጩኸታችሁን እልልታችሁን ይገባዋል ለዚህ ጌታ እልልታ ለጌታ ከዚህ በላይ አይችልም አልልም እግዚአብሔር ይችላል አዎ ይችላል አዎ ይችላል አይሰራም አልልም እግዚአብሔር ይሰራል አዎ ይሰራል አዎ ይሰራል አይችልም አልልም ኢየሱስ ይችላል አዎ ይችላል ጌታ አዎ ይችላል
አይ ሰራ ማለንም እግዚአብሔር ይሰራ አሁ ይሰራ አሁ ይሰራ በልንታ አሁ ይችላል ጌት አሁ ይችላል አሁ ይችላል ኢየሱስ አሁ ይችላል አሁ ይችላል ጌታ አሁ ይችላል አሁ ይችላል ኢየሱስ አበቃለት ህይወቴ ያከተመ የነበር በትሬ ለመለመ አይቆረጥ የእግዚአብሔር ፍጹም ተስፋ ይባርካል ዳርቻን ያሰፋ ሃሌሉያ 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 እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ስላደረገልኝ ነገር እግዚአብሔር ይመስገን እግዚአብሔር ይመስገን ጩኸት ያለው ልልታ እግዚአብሔር እግዚአብሔር ይመስገን እግዚአብሔር ያረገልን ጌታ ጌታ ሱክ ራሱ ክብሩን ይውሰድ እግዚአብሔርን በከፍተኛ ሁኔታ ተስፋ ስንቆርጥ ተስፋ ማስቆርጠንን ተስፋ ቆርጠን አዝነን በተቀመጥንበት ሰዓት ግን እግዚአብሔር ተገናኝቶ እንደሞ በእንዲህ ሁኔታ በዚህ ሁኔታ እዚህ ቦታ ስለረዳይ ስላቆመኝ ክብሩን እሱ ይውሰድ ሲባረክ አመሰግነዋለሁ ሃላከ ማይኑ ያየ በመንፈሱ ነካኝ አትረፈረፈኝ ሀገር ምሩ ያየ በመንፈሱ ነካኝ ሃሌሉያ እሴ ይሄንን ማን ያደረገልሽ ለሱ ምን ታያለሽ ይሄን ያደረገልኝማ ኢየሱስ ነው ጌታዬ ነው ተማመንኩበት የተወራረድኩበት ተስፋ ሰዎች ተስፋ ሲያስቆርጡኝ በእውነት የተመኩት ብር በምን አይደለም እግዚአብሔርን ተመከው ተማመንኩበትና ጌታዬ ህክምና በቃ አንከም ባላንጓ ህክምና አልሄድም ምክንያቱም ሀከም ቤት ሄድኩኝ ምፈወስ መስሎ የነበረ ጥራሽ ባሰብኝ ስብስብኝ በቃ ካሁን በኋላ ተስፋዬ ጸሎት ነውና ጸሎት ሄዳለ እፈወሳለሁ አልኩኝ ጌታ ደሞ ጎበኘኝ በዚህ መልኩ አቆመኝ በተለያየ ሃይማኖት ውስጥ ላሉ ጌታን ለማያምኑ በተለያየነት መሙስቃ ውስጥ ላሉ ሰዎች ምን ታስተላልፍ ያለሽ መልእክት? እኔ ማስተላልፈው መልእክት ማለት ነው ገንዘብ ስላልን እኔ አይቻለሁ ምክንያቱም ገንዘብ ስላልን ገንዘብ ተስፋችን አይደለም ገንዘብ ስላልን መዳን አንችልም ብዙ ገንዘብም ወጥቶ ብዙ ገንዘብ ፈሶ ጌታ ከሌለው ተስፋ ነው እግዚአብሔር ተስፋ ካልሰጠውና መዳን በሱ ካልሆነ መዳን አይቻለም ስለዚህ ገንዘብ አድንም ሚያድነው ኢየሱስ ነው እኔ ገንዘብ የለኝም ብር የለኝም ግን ትምክቴ በቃ በኢየሱስ ላይ ነው ምክንያቱም ሀከም ሄድኩኝ በቃ እንግዲህ ያ ቤት አጥንት ነው ስለተባለ ነው ያ ቤት ሄድኩኝ ያ ቤት በጣም ታወቀና በቃ ድናለው ብዬ ነበር ከዛ ጥሩ ምንም እንኳን ልድን ምንም በቃ መርገጥ አይደለም ጭራሽ እንትን አለብኝ አይ በቃ አሁን ብር ሳይሆን ህክምና ሳይሆን ትምክቴ ጸሎት ነውና ሚያድነኝ በጸሎት ድናለው እፈወሳለሁ ብዬ ተዋራርጄ መጣሁኝ ብቻዬን መጣሁኝ ከዛም በኋላ ደግሞ በዚህ መልኩ ዛሬም ብቻዬን መጥቻለሁ ከሱ ጋራ ለናዝሬቱ ለኢየሱስ ይላደረገ እልልታ ጭብጨባ ይሁንለት ተቀምጬ ማለት ነው ብቻዬን ስለሆነ የመጣሁት ያው ምንም በቃ እግዚአብሔርን ይዤ ልጄን ደግሞ ትምህርት ልቅር አለኝ አትቅር ጌታ አለ ቸርች አይደል እንደ የመጣሁት ጌታ አለ ሂድ አልኩት ከዛ እዚህ ጥግ ላይ ተቀምጬ ሽንት ቤት መሄድ ፈለኩኝ ከዛ በጣም ተጨናነቀ አንዷን ጠራዋት ከዛ በእውነት ነው መላእክቱ እግዚአብሔር ግን ካለ በቃ ሁሉ ነገር ይኖራል ትምክት በቃ በሱ ብቻ ሰው ከጎን ስላጀበ ምንም ትርጉም የለው ሰው ሳይሆን በቃ ጌታን ተማምኖ ሰው ከዛ እህቴ ሽንት ቤት ውሰጂኝ አልኳትና እዛ ሽንት ቤት በጣም እየፈራሁኝ ሲሄድ እንትኑ ዋውን ፈርቼ ከዛ ወይኔ እኔ እኮ አልኳት ለስንቱ ምሮጥ ነበርኩኝ እኮ እንዲሁን ጉኛና ቀረሁኝ ስለ አይዞሽ ጌታ ዘርስልሽ ዛሬ
ልፈውስሽ ትሄጃለሽ አለችኝ እሷ። አሚን በቃ ብዬ ተስፋዬን በጌታ አድርጌ ቁጭ አልኩኝ። ጌታ ደረሰልኝ። ያው በዚች ውስጥ በሁለት ወር ውስጥ በዚህ ሁኔታ አጥንት እንግዲህ ታውቃላችሁ የቁርጥምጥሚ አጥንት በእንዲህ ሁኔታ ለመዳን አይደለም ግን አሁን ሰዎች እንዴት ነው በአንቺ ሲሉ ጌታ ነው ላቸዋለሁ። በቃ ጌታ ነው ላቸዋለሁ። ክብር ለንጉሱ ይሁን። ፈውስሽ የጸና ይሁን። የጌታ ኃይል የጌታ ጸጋ በአንቺ ላይ እንዲመጣ ጸልያለሁ። እስቲ እጃችሁን ዘርጉ። አሁን ደግሞ ገና ለእግዚአብሔር መንግስት ለደሃው የምትሮጥበትን አቅምና ብርታት ትቀበላለች። አሜን አትሎ ጸለይኩልሽ በኢየሱስ ስም ይህ ኃይል በአንቺ ላይ ይምጣ። ኦራ ካፓሊያ ታሪያ ቬኔኮ ታያስ ጌታ በኢየሱስ ጌታ በኢየሱስ ክርስቶስ ጌታ አዲስን መዝገብ ከፊትሽ ከፍቻለሁ ይልሻል። አዲስ መዝገብ ከፊትሽ ተከፍቷል። አሜን አሜን አሜን። ገና ሩቅ ትሄጃለሽ። ሰፊ ነገር ትሰራያለሽ። አሜን። የአምላክሽ እጅ ካንቺ ጋር ነው። አሜን። ቤተሰብሽን ደግሞ ተወርሻለሽ። አሜን። ባልሽ ጌታን ያገኛል። አሜን አሜን አሜን። ክራንቹን ትሰቂያለሽ። አሁን እስቲ እያጨበጨባችሁ